የኢትዮጵያ ሶማሌ ክልል ፕሬዝዳንት የነበሩት አቶ አብዲ መሐመድ ዑመር በቁጥጥር ስር አሁን ዋሉ። ግለሰቡ አዲስ አበባ አትላስ አካባቢ ከሚገኘው መኖሪያ ቤታቸው ነው ዛሬ በፌዴራል ፖሊስ በቁጥጥር ስር የዋሉት። እንደ ፌዴራል ጠቅላይ አቃቢ ሕግ ገለጻ አቶ አብዲ ከተጠረጠሩባቸው የወንጀል ተግባራት መካከል የሰብአዊ መብት ጥሰት፣ የብሔርና በሃይማኖቶች መካከል ግጭት እንዲፈጠር ማድረግና እንደዚሁም ሌሎች ወንጀሎች ይገኙበታል። በአቶ አብዲ መኖሪያ ቤት 5 ክላሽንኮቭ እና 4 ሽጉጦችም በቁጥጥር ስር ውለዋል። መኖሪያ ቤታቸው በፖሊስ ቁጥጥር ስር መዋሉንም ለማወቅ ተችሏል። ፖሊስ እርሳቸውን ጨምሮ በድርጊቱ ተሳትፏል የተባሉ ሌሎች አካላትን በቁጥጥር ስር እየዋለ መሆኑን ጠቅላይ አቃቢ ሕግን ጠቅሶ ባልደረባችን ጥላሁን ካሳ ዘግቧል።